ዳኒ ቀለበቱን አስወለቃት፣ የሄርሜላን ቀለበትና አስደንቃኝ ነገር ተፈጠረ ይላል። ቤተሰቦች እኔ እውነቱን ልንገራችሁ፣ እውነተኛ ሰው ነኝና ቪዲዮን አሳጠረ ልንገራችሁና ዳኒ አላስወለቃትም። ቤተሰቦች አላስወለቃትም። ዛሬ ዳኒን አቃጠሉት። እሰይ ደስ ነው ያለኝ። ሄርሜላና አብርሽ በቃ በጣም ሙድ በመያዛቸው ደስ ነው ያለኝና ዳኒ ምን አግብቶ ነው በሩታና በአብርሽ መሃል የምገባው? ገብቷል። ሩታና አብርሽ እኮ ተጣልተው በቃ ተፋተዋል አይደል እንዴ? ቤተሰቦች አሁን ሩታን የምትወዷት ቤተሰቦች፣ እኔ ሩታን እየሰደብኩባችሁ ምናምን ሳይሆን ዳኒ ምን አገባው ነው። እኔ ኮሜንት ሀሳብ አስተያየታችሁን ጻፉልኝ። ቆይ ዳኒ ያገባዋል አያገባውም ብዬ ነው ማስበው። እና ዳኒ ዝም ብለህ እንደ አሁን አንተ ብትሆን በቦታው በቃ ተጋድለሃል ማለት ነው። ምንም ስለማያገባህ መግባት የለብህም። ሁለት ደግሞ ቤተሰቦች ሄርሜላና አብርሽ ጭንቀታችን በቃ ተወግዷልና አንድ ላይ መሆን አለብን ብለው ወስነው ቀለበት ፕሮግራም አድርገዋል። ዳኒ እየተቃጠለ ነው። ዛሬ ያቃጠሉት ዳኒን በምን ምክንያት መሰላችሁ? የሰርግ ፕሮግራም በየሳምንቱ እናደርጋለን እና ተቃጠል ነው ያሉት። እኔም ደስ ነው ያለኝ። አቃጥለውታል። ብቻ አብርሽ ዛሬም ተናግሯል። ከዚህ በፊት እናንተ ያቀዳችሁት ሴራ ምንም 100% እርግጠኛ ነኝ አልተሳሳትኩም። ልጁም የኔ አይደለም አያገባኝም፣ ሁለተኛ የተፈጠረው ልጅ ብሏል። በዚህ ጉዳይ ሀሳብ አስተያየታችንን እንሰጥበታለን። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ ላይኩን ቤተሰብ ሁኑ። በቃ ቤቱን ላይክ አድርጉ፣ ቪዲዮን ላይክ አድርጉ። ቤተሰብ እንሁን። ቀጥታ ወደ ቪዲዮ። ስለዚህ አሁን ይጠራን ዋንዬ ወንድም ማለት ተንተረው ቀለበት ተወከላል። ቀለበቱን አውልቀው አሁን ለሰከረቲ ማለት ጊዜው አይደለም። ሩታ አልፈቀደችልህም ቀለበቱን አውልቀው ለሚለው ጥያቄ ቤተሰቦች ሩታ ፈቀደችለት አልፈቀደችለት አብርሃም እኮ እኔ በአንድ በኩል ጤነኛ አይመስለኝም፣ በአንድ በኩል ደግሞ ጤነኛ ነው አብርሃም። ለምን አልኩ ጤነኛ አይመስለኝም? ልጅ ትዳር ሚስት ያለው ከሌላ ሴት ጋር መሆኑ ጤነኛነት አይደለም። ገብቷችኋል? ግን ጤነኛ ነው ደግሞ የምለው በቃ አንድ ሰው አንድ ትዳሩ ላይ ጭንቀት እየተፈጠረበት ከሆነ ወደ ሌላ ሚስት መሄድ ትክክል ነው ብዬ ማስበው። ለምን አይምሮአችን የተፈጠረው አሁን ጭንቀት ምናምን አይችልም አይምሮአችን። ስለዛ ነውና ጭንቀት እንዳይፈጥርበት የሚያስደስተውን ነገር አድርግ። ሩታ አልፈቀደችልህም የምትለውን ሀሳብ ተወውና ዳኒ አንተ የሩታ ቦዲጋርድ አይደለህም፣ ጠበቃም አይደለህም፣ አያገባህም። ስለማኛለ አላውቅ ማን ማለት ነው። እኔ ማለት ነው አውቀ ለበቃ ያሉና ከፈቀደች ቀለበት ይታረጋል። ተው ዳኒ አንቺ ከማጠረሽ እንዳትኮረኮሚ ነው መፈራልሽ። እኔ ዛሬ በቃ አቃጠሉት። ወይኔ እንዴ ለምንድን ነው ዳኒ ማፈተው እንዴ? በቦክስ ቢልህስ ብተኛስ ማን ይደርስልሃል እንዴ? ተው ዳኒ ተው። አይ አይመጣው በእጅ ሰበብ ልትሆን ነው እረፍ አለው። አረ ቤተሰቦች እንዴ ቀለበቱን አወለቀው። አብርሃም አምኖት ሳይከራከር በፈጣሪ ስም በቃ አወለቀው ማለት ነው። የሄርሜላ ቀለበት ይሄ የሚያስደስትህ ዳኒ ያ አወለቀልህ፣ ደስ ይበልህ። የኔ ውድ አላውልቅ ብሎ አታለለው ዳኒ። ኧረ አብርሃም ተው አትጫወትበት ዳኒ ላይ ብቻ። ቤተሰብ የዛሬ ቪዲዮ ያዝናናል። እስቲ ምን እንደሚል እስቲ አብርሃም ደጋግሜ ቀለበትን ማድረግላት አንቺ አይደብረሽም ወይ ሲላት ሄርሜላን ዳኒ አይደብረኝም መፍትሄ ነው ብለዋለችና የዛሬ ቪዲዮ ይሄን ይመስል ነበር። ዛሬ ዘና ፈታ ያለው ዳኒን በደንብ አድርጎ ነው እንትን ያለልን። ብቻ በቀጣይ ቪዲዮ እንገናኛለን። እወዳችኋለሁ፣ አከብራችኋለሁ። ቻው